ኢትዮፒካሊንክችን ኢትዮፒካ ሊንክን እያዳመጣችሁ ነው የምትገኙት በዛም ዘጠና ነጥብ ሰባት ላይ ደግሞ እንገኛለን ፍት እንቀጥል አዎ የመጀመሪያው ያንተ መዝናኛ ምስ ፕሮግራም የምታቀርበው አዎ ከምቾት ቀጠና ጋር ይሄ ኮንፈርት ዞን ከሚባለው ጋር የተያያዘ ነገር ነው የምናነሳው ከምቾት ቀጠና እንድንወጣ የሚረዱን አምስት ነጥቦችን ነው የምናነሳው ይሄ ሁሌ የምንኖረው ሁሌ ድግግሞሽ የሆነ አንዳንድ ጊዜ ስርችት ያለን የኑሮ ዘይቤ ያለን አይደል በቃ ሁሌ ማማረር በቃ የመሰርችት አይነት መታከት አይነት ስሜቶች የሚታዩብን በህይወታችን ደግሞ ሁሉም ሰው የራሱ የሆነ የምቾት ቀጠና አለው አንዳንዶቻችን ምንም አይነት ማማረርም ማቅማማት ሳናደርግ ግን በኑሯችን ላይ ምንም አይነት ለውጥ አይታይብንም ው እንሰራለን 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 በህይወታችን ለውጥ የለም እድገት የለም ምንም ካለፈው አመት ዘንድሮ ላይ ምንም የተለየ ነገር ሳናይ እንኖራለን ዝም ብለን በቃ እና ደፍረን እንዳንወጣም የያዝናትን ነገር እናጣለን የሚል ፍራቻለን ስለዚህ ያችን ኮንፈርት ዞን እቺ ነች እንግዲህ ኮንፈርት ዞን የምትባለው የምቾት ቀጠና የምትባለው እሷን ጠብቀን ብቻ መኖር ነው የምንፈልገው እና ከዛ ውጭ ያሉትን ነገሮች ማሰብ አንፈልግም የሆነ ሳጥን አለ በዛ ሳጥን ተከቦ ብንቅ ውጭ ብለናል ይሄ ቲንክ አውታይድ ይባላል አይደል በቃ ውጭ አስቡ ይባላል እና እኛ ግን በዛች በተከበበች ሳጥን ውስጥ ሆነን ውጩን ማየት አንችልም ብንወጣ ችግር ይገጥመናል በሚል በፍራቻ ውስጥ ሁል ጊዜ እንኖራለን ና ይህንን ፍራቻ ይሄ ደግሞ የሰለቸንን ደግሞ በጣም ምርር ያደረገንን የመሰልቸት ህይወት እንዴት ብለን እንውጣ ነው ከምቾት ቀጠና እንዴት ዘለን እንውጣ ነው ስለዚህ ለእነዚህ የሚረዱንን ነጥቦች ነው የምናነሰው ሁል ጊዜ መጀመሪያ ከምቾት ቀጠና ሲወጣ እንዲሁ በቀላሉ የሚወጣበት አይደለም ፈተና ይፈልጋል ማለት የተለመዱ ከምናስባቸው ነገሮች በሙሉ ለየት ያለ ፈተና በህይወታችን ራሳችንን ለፈተና የምናጋልጥበትም ሰአት ነው ስለዚህ እነዛን ነገሮች ተቋቁመን ነው የምንፈልገውን ነገር የምናደርገው ከዛ ውጭ ደግሞ አብዛኞቹ ስኬታማ የሆኑ ሰዎች በአለማችን በአለማችንም ሊሆን ይችላል በሀገራችንም ሊሆን ይችላል በጣም ስኬታማ የሚባሉ ሰዎች ስኬት ሊደርሱ የቻሉት ምቾት ቀጠና ከሚባለው ቦታ ዘለው መውጣት ስለቻሉ ነው ከዚህኛው ከታጠሩበት ሳጥን ከዛ አልፈው ማሰብ ስለቻሉ ነው ስለዚህ አንደኛው ለዚህ ከሚረዱ ነገሮች አንደኛው በህይወታችን ያልተለመዱ ነገሮችን ማድረግ መጀመር ነው ሁሉ ጊዜም በጣም ትንንሽ ነገሮች ሊሆኑ ይችላሉ ግን ድፍረት የሚሰጡን ነገሮች ናቸው እነዚህ ትንንሽ ነገሮች ብለን የምናስባቸው ለምሳሌ ሁሉ ጊዜ በተደጋጋሚ የምናደርገው ነገር አለ ስቴጂ በራሱ አሁን ከትምህርት ቤት ወይ ወደ ስራ ስቴጂ ከቤት ወደ ስራ ስትጂ ወይ ወደ ትምህርት ስትጂ ተመሳሳይ የሆነ የመንገድ ዘይቤ ተጠቀም ይሆናል በቃ ሁሉ ጊዜ ወደ ስት ሽም ስትገቢ በአንድ አይነት መንገድ የምትገቢ ይሆናል በትንሹ ከኮንፈርት ዞን ዘለን መውጣት የምንፈልግ ከሆነ አንደኛው ውሳኔ ሊሆን የሚችለው በቃ የምንሄድበትን መንገድ እንኳን በትንሹ መቀየር ነው ያን ያክል አሁን በህይወታችን ለውጥ የሚያመጣ አይመስለንም ግን ደፍረን ትንንሽ ነገሮችን መቀየር በቃ ያልተለመዱ ነገሮችን እንደ አዲስ ማድረግ መጀመር በታክሲ የሚሄድ ሰው በሳይክል መሄድ መሄድ መጀመር መቻል ማለት ነው በትንንሹ ለምሳሌ አሁን አንቺ ሁሉ ጊዜ አንድ ምግብ ቤት ብቻ አንድ አይነት ምግብ ሁሉ የምትበይ ከሆነ ወይ ደግሞ ከቤት ሁሉ ጊዜ ጠዋጣ ውጪ ዳቦ በሻይ ብቻ የምትበይ ከሆነ ለምን ለየት ያለ ነገር አታደርጊውም ከዳቦ በሻይ የሆነ ለየት ያለ ነገር ሌላ ሌላ የቁርስ አይነቶችን መሞከር ማለት ነው እና አንዳንዴ ከዚህ ነገር ውጪ እንዳትጠቀሙ የተባልን ይመስለናል ወይ ከዳቦ በሻይ ውጪ ምንም ነገር እንዳትበሉ የተባለን ይመስለናል እና ሌሎች ነገሮችን ደፍረን ማድረግ አንችልም በትንንሹ እነዚህ ነገሮችን ለየት ያሉ ነገሮችን ለማድረግ መሞከር አንደኛው ድፍረት ይሰጠናል ያልተለመዱ ነገሮችን ማድረግ አይምሯችንን እኮ አዲስ ነገር ማሳየት ጥሩ ነገር ነው አዎ በቃ ከዚህኛውም ውጪ ከዚህኛውም ውጪ ሌላም ነገር አለ ብለን እንድናስብ ያደርገናል ቁርስ ከዳቦ በሻይ ውጪ እንጀራ በወጥም ቁርስ መሆን ይችላል ስለዚህ ያንንም አለ ብለን እንድናስብ አንድ ድፍረት ይሰጠናል ሌሎች ሌላኛው ነገር ደግሞ ትኩረት መስጠት ነው ሁሌ የምናስበውን ነገር መጻፍ መጀመሪያ ምንድን ነው የምንፈልገው ብለን ማሰብ ከዛ ያሰብነውን ነገር ደግሞ በጭንቅላታችን አሁን ለምሳሌ አንቺ የሆነ የምትሰሪው የስራ አይነት ይኖራል ና ሁሌ ታማርዋለሽ ደስተኛ አደለሽም ና ምንድን ነው አሁን ከዛ ስራ ብትወጪ ምንድን ነው ልሰሪ የምትችዩ ነገር ያንን ነገር ማሰብ ማለት ነው ያ ያሰብሽውን ነገር ደግሞ ልትሰሪ የምትችውን ነገር ደግሞ በወረቀት መጽሀፍ በማስታወሻ መመዝገብ እያንዳንዱን በጭንቅላታችን ውስጥ የሚገኙትን ነገሮች እንዲህ ቢሆን እንዲህ ባደርግ እንዲህ ቢሆን እያልን ሁላችንን እቅዳችንን መጻፍ ወደ ህልማችንን ጎል የምንለውን ነገር እየጻፍን አዎ መቀጠል ነው በቃ በአጠቃላይ በቀጣዮቹ አመታት ላይ ማሳካት የምንፈልገው ምን ምን ነገሮች ሊሆኑ ይችላሉ ብለን እያንዳንዱ የጻፍናቸውን ነገር እያንዳንዱ ነገሮች መመዝገብ ይህንን ከጨረስን በኋላ ደግሞ እነዚህ ነገሮች ተጽፈዋል አንድ እርምጃ ነው በትንንሹ ነገሮችን ያልተለመዱ ነገሮችን ማድረግ መጀመር ሌላኛው ነገር ነው ከዛ ይሄ የተጻፈው ነገር እንዳለ ሆነው ደግሞ የጻፍናቸውን ህልሞች ደግሞ ተግባራዊ ለማድረግ መጀመር ማለት ነው እዚህ ጋር ሪስክ የምንወስድበት ነው የሆነ ሀላፊነት ወስደን ብዙ ነገሮችን እንድናጣ ሊያደርገን የሚችል ደረጃ ነው ይባላል ይሄኛው ደረጃ ልክ እነዚህ የጻፍናቸውን ነገሮች በሙሉ ማለት ወደ መሬት ማውረድ ተግባራዊ ወደ ማድረጉ ወደ ወደ ህልማችን የሚወስደንን መንገድ አንድ እርምጃ የጻፍናቸውን ነገሮች አንድ እርምጃ ብለን የምንራመድበት ሰአት ነው የሚሆነው ለምሳሌ ከዚህኛ ውስጥ አንደኛው ስራችንን ትተን እስከምንወጣ ድረስ እንድንወስል ሊያደርገን ይችላል በጣም እየሰራ ለምሳሌ የባንክ ሰራተኛ ሆነሽ ባንክ ላይ እየሰራሽ በቃ የባንክ ስራን የምትሰሪው በቃ ግዴታ ግዴታ ስለሆነብኝ ነው ብለሽ የምታስቢ ከሆነ ሌላ አይነት ነገሮችን መስራት የምትፈልጊ ከሆነ ሙሉ በሙሉ ከዚህ ስራ ወጥተሽ ሌላ ሌላ ተግባር ላይ የምትገቢበት እንዲሆን ማለት ነው ስለዚህ ስራን እስከ መልቀቅ ድረስ ሊያደርሰን የሚችል ነው የሚሆነው ሌላኛው ህልማችንን ለማሳካት ስንሄድ ደግሞ ቀጣዩ ነገር ከውሳኔዎቹ ውጭ ደግሞ እንቅፋቶች ደግሞ ያጋጥሙናል እንቅፋቶቹ የተለያዩ ሊሆን ይችላሉ ለእነዚህ ነገሮችም ቀድሞ መዘጋጀት አንደኛው ማህበረሰቡ በራሱ አንድ እንቅፋት ሊሆን ይችላል አንደኛው ከኮንፈረንስ ዞናችን የምንወጣበት የገንዘብ ነጻነት የጊዜ ነጻነትን ስለምንፈልግም ነው በጊዜያችንም በገንዘብም በቃ ነጻ የሆነ ኑሮን የቀጣዩ ጊዜያችን ጥሩ እንዲሆንልን ነው የምንወጣውና እንቅፋት ተብሎ ከሚታሰቡት ነገሩ አንደኛው ማህበረሰቡ ነው ማህበረሰቡ በራሱ አንዳንድ ጊዜ በእኛ ማህበረሰብ አንቺ የፈለግሽውን ነገር እንድትሰሪ ሳይሆን በራሱ ቤተሰብ ያዋጣል ብሎ የሚያስበውን ነገር ነገር ስራ ተብሎ ነው የሚታሰበው ና አንዳንድ ጊዜ በጣም ጥሩ ለብሰሽ የሆነ ድርጅት ውስጥ ስትሰሪ እንዴት ከዛ ድርጅት ወጥተህ እንደዚህ አይነት ነገሮች ውስጥ ትገባለ ልትባይ ትችያለሽ በራሱ ደግሞ ምን ዚህ ምን እዚህ ጭንቀት ውስጥ አስገባ አርፈ አንድ ድርጅት ውስጥ አሰራም እንዴ ተብሎም ወቀሳም ከማህበረሰቡ ሊመጣብሽ ይችላል ከቤተሰብ ከእህት ከወንድም ከአባት ምን ምን ከዚህ ነገር ወጣ እንደዚህ አይነት ነገር ውስጥ የገባሁ እየተባለ በጣም ተጽኖ እንድትዘትም ያረጋግናል አው በቃ የምወሰነው ውሳኔ የኔ ትክክል አይደለም ወይ የሚለውን ነገርና በቃ ኑሮን የሚያስቡት በቃ ህይወትን የሚያስቡት ከገንዘብ ጥቅም ከሚያስገኝ ነገሮች ጋር ብቻ አርገው ያስቡታልና በህይወታችን የሚያስደስተንን ነገር እንዳንሰራም ተጽኖ ውስጥ እንድንገባም ያደርገናል ውጪ የሌላኛው ተጽዕኖ የሚባለው የገንዘብ እጥረት ነው ገንዘቦችን ለምንሰራቸው ነገሮች ገንዘብ ወሳኝ ነገር ሊሆን ይችላል ስለዚህ ገንዘብ ሊያስፈልገን ይችላል ና ገንዘቦቹን ከየት ማግኘት ይችላለሁ የገንዘብ ምንጭ ምን ሊሆን ይችላል ብለን የምናስብበትን ነገር መፍጠር ማለት ነው አንደኛው በብድር መልኩም ልናገኝ እንችላለን ሌላኛው ደግሞ የሆነ የቤተሰብ አካልም እንዲሰጠን ልናደርግ እንችላለን ስለዚህ ከቤተሰብ አካልም ሊሆን ይችላል ከብድርም ገንዘብ የምናገኝበቸውን መንገዶች ማመቻቸት ሌላኛው ሆናል የመጨረሻው የሚሆነው በቀጣይነት ልንጀምር የፈለግ ነው ይሄ አዲሱን ስራችንን አዲስ ስራ ብለን የምናስበውን ነገር ደግሞ በደንብ ለማወቅ መሞከር ይሄ የመጨረሻው ደረጃ ተብሎ የሚታሰበው ነው በተለይ የምንሰራውን ነገር ላይ ማንኛውም በምንሰራቸው ነገሮች ላይ እውቀት ያስፈልገናል ለምሳሌ አሁን አንድ ከባንክ ቤት ይሰራ የነበረ ሰው ከዚህ ወጥቼ የእርሻ ስራ ላይ ልግባቢል ስለ እርሻ ስራ በአግባቡ በደንብ እውቀት ሊኖረው ይገባል አይደል ስለዚህ ስለ እርሻ ስራ እውቀት የሚያገኝባቸው መንገዶች በሙሉ መፈለግ ነው መጽሐፍ ማንበብ ሊሆን ይችላል ሌሎች ሰዎችን ማማከር ሊሆን ይችላል በእርሻ ስራ ላይ የተሰማሩ ሰዎች አግኝቶ ስለ እርሻ ስራ በደንብ ጊዜ ማሳለፍ ከነሱ ጋር እውቀቶችን ለማግኘት መሞከር ሊሆን ይችላል እነዚህን ነገሮች በሙሉ ያለውን በሚሰራው ስራ ላይ በቂ እውቀት ይዞ ወደ ስራ መግባት ነው አንዳንድ ጊዜ በምንሰራቸው ስራዎች ላይ በቂ እውቀት ሳይኖረን እንደዚሁ ገብተን ባዶ እጃችንና ጨውጭበን የምንወጣበት ሰዓት ይኖራል በቃ ምንም አይነት ያለንን ገንዘባችንን ጊዜያችንን አጥፍተን ያለ ምንም ትርፍ ያለችንን ማሟጠን እንዲሁ እያጨበጨብን የምንወጣበት ጊዜ ይኖራል ና ይህን ነገር እንደዚህ አይነት ስተቶችን ላለመድገም በደንብ የምንሰራው ስራ ምንድን ነው ብለው ጥናት አድርጎ ወደዛ የመግባት የመጨረሻው እቅድ ይሆናል ማለት ነው እነዚህ ናቸው እሺ እናመሰግናለን ተስፍሽ